ሰላም ሰላም የቻናሌ ተከታታዮች እንደምን ሰነበታችሁ? እንግዲህ ዛሬ ደግሞ ማሳያችሁ ትንሽዬ የታቡሊ ሳላድ የሚባል ነው። ይሄ ታቡሊ ሳላድ የሜዲትራኒያን ሳንት ነው ትራዲሽን ነው እና ይሄ ሳላድ ብዙ ጊዜ በአረቦች አካባቢ የሚበላ ሳላድ ነው እና ይሄ ዋናው the main ingredient ዋናው እንትኑ parsley ይባላል። parsley ማለት እንደዚህ አይነት ቅጠል ነው። ይሄን ያነክ ቅጠል ነው እና ይሄ ነው ዋናው እንትኑ። ይሄ በጣም ቆንጆ ነው ለሰውነታችን እና ደግሞ ለቆዳ ያረቦችን ፊት አይታቸዋል ምን እንደሚመስል የነሱ ይሄን እየበሉ ነው እና ይሄ ቆንጆ እንትን ነው ለሰውነታችን በጣም የሚጠቅም እንትን ነው በአትክልት ነው እና አሁን የዚህ አሁን ያማሳያችሁ ሳላድ እንዴት እንደሚሰራ ነው። እንግዲህ አሁን ፎቶ ላይ እንዳያችሁት ይሄ እንግዲህ አሁን አሳያችኋለሁ እንዴት እንደሚሰራ እና አንድ ባል አሁን መጀመሪያ half ማለት አንድ ሶስተኛ የኦሊቭ ዘይት አንድ ሶስተኛ የኦሊቭ ዘይት ሶስት የቴብል ስፑን ሌመን ፍሬሽ ሌመን ስኩዊዝ ሆኖ ተጨምቆ እዚህ ውስጥ አለ። ቀጥሎ ደግሞ አሁን አንድ ማስተዋወቃችሁ እንዴት ታውቁት እንደሆነ በአገራችን ቅንጨ ይባላል። ይሄ ግን ቅንጨ አይደለም የቡልጉር ይባላል እና ደረቅ ነው ብዙ አረብ ሱቆች ውስጥ አለ። ቡልጉር ይባላል ደረቅ የቅንጨ እንትን ነው እንደ ቅንጨ ድርቅ ያለች ናት እንደ ቅንጨ ነው ቡልጉር ይባላል። እሱንም አንድ አራተኛ ካፕ እናዘጋጃለን። ከዛ በኋላ ደግሞ ይሄንን ቀደም ያሳየኋችሁን ይሄንን parsley chop አርገን ድቅቅ አርገን ከትፈን እንደዚህ እናዘጋጃለን እንደዚህ እናረጋዋለን ድቅቅ አርገን ከትፈን እንደዚህ እናዘጋጃለን። ቀጥሎ ቲማቲም ነው። ቲማቲም ምን ተጠቀመው ብትጠቀሙ እንደዚህ አይነት ሮማ ቲማቲም ይባላል እና ብዙ ጁስ የለውም ውስጡ እና ይሄን ቲማቲም ብትጠቀሙ the best ነው በጣም ጥሩ ነው። እሱን ደግሞ ሁለቱን እንደዚህ ድቅቅ አርገን ከትፈዋለን። ከዛ በኋላ ደግሞ አሁን የሚቀጥለው ሽንኩርት ነው። ሽንኩርታችን እንደዚህ ድቅቅ አርገን መክተፍ ይችላል። አሁን ይሄ ሽንኩርት ቀይም ሽንኩርት ሊሆን ይችላል። እኔ ለጊዜው ለዛሬ ቀይ ሽንኩርት ስላልገዛሁም ስለሌለኝ ነው ምንም ችግር የለውም። ይሄ ቀይ ሽንኩርት መሆን ይችላል እና ቀይ ሽንኩርት ቢሆን የሚወድም ነጭም ይሆናል ሁሉም ይሆናል ነጭ ሽንኩርትም ይሆናል እና አሁን ጨውና ጨውና ብላክ ፔፐር ለቴስት እንደሆነ እናዘጋጃ። አሁን የመጀመሪያ የምናዘጋጀው እነኚህ ሊኩዶችን ፈሳሾቹን ስናዘጋጅ ሌመን ዘይቱን ጨውን ጥቁር አዝሙድ ማለትም ብላክ ፔፐሩን ታላ እንደዚህ አድርገን በጥብጠን ያ ማለት የዚህ ቪኒግሬቱ ማለት ነው። አሁን ስሙ ደግሞ እናድርገን መጀመሪያ ይሄንን የከተፍነውን parsley እንጨምራለን። ቀጥለን ብዙ ሰዎች ግን ይሄኛውን ይሄ ቡርጉሉን እዚህ ላይ መጨመር ይቻላል ግን እዚህ ቪኒግሬቱ ላይ እንደዚህ ብንጨምረው ቪኒግሬቱ ላይ ብንጨምረው ሶክ ያደርጋል ማለት ይዘፈዘፋል እና ልንበላው ስን ወዲያው የሚሆን ከሆነ ይሄ አንድ 10 ደቂቃ በኋላ ራሱ መጥቶ ሶፍት ይሆናል በጣም ለስላሳ ይሆናል። ቀጥሎ ቲማቲማችንን እንጨምራለን። ቀጥሎ ሽንኩርታችን ይጨመራል። ቀጥሎ ይሄ ሚክስ ያደረግነው ይሄ ምንድነው እንግዲህ እዚህ ውስጥ ያለው ዘይት ሌመን እና ያ ቡልጉር ያልኩት ቅንጭ ያልኩት እዚህ ውስጥ ገብቶ እንዲዘፈዘፍ ነው። አሁን ይሄን ሁሉ አንድ ላይ እንጨምራለን እንደዚህ። አሁን ከጨረስን በኋላ ይሄንን መቀላቀል
አንዴ ተቀላቀለ። እንግዲህ ቆንጆ ሳላድ ነው ይሄ። አሁን ይሄንን ወደ ቦላችን እንገለብጣለን። ይሄ ታቡሊ ሳላድ ነው ማለት ነው። እንግዲህ በጣም አይ ሆፕ ዩ ላይክ ኢት፣ እንደወደዳችሁት ነው። እንግዲህ እንዳያችሁት ይሄንን ከወደዳችሁት ለጓደኞቻችሁም ሼር ማድረጉን ላይክ ማድረጉን እና ሰብስክራይብ ማድረጉን አትርሱት። ስላያችሁኝ አመሰግናለሁ።